ጤና ይስጥልኝ አድማጮቻችን። የዛሬው እንግዳችን ወልደ ጊዮርጊስ ገብረሕይወት ይባላል። ከሱ ጋር ያለንን ቆይታ እንድትከታተሉ በጥሞና እንድትከታተሉ እንጠይቃለን። በቅድሚያ አቶ ወልደ ጊዮርጊስ ወደ ሚዲያችን ቀርበ ይህንን ሀሳብ ለመስጠት ፍቃደኛ ስለሆንክ እናመሰግናለን። እስኪ በመጀመሪያ ራስህን አስተዋውቅልን። አመሰግናለሁ የሚዲያችሁ እንግዳ ስላደረጋችሁኝ። ወልደጊዮርጊስ ገብረሕይወት ይባላለሁ። አዲስ እያቋቋም ነው ያለ ነው የአክሱማይት ሚዲያ ማኔጂንግ ዳይሬክተር ነኝ። ሚዲያችን በብዛት ኦንላይን ይዘቶችን ነው የሚያዘጋጀው፣ ግን ከኦንላይን ባሻገር በሬዲዮም እንገኛለን። ወደ ትግራይ የሚሰራጨው ሬዲዮ ባህታ ትግራይ የሚባል አለ። ለነሱ የዜና እናቀርባለን፣ እኛ ሰርተን አዘጋጅተን በነሱ ሚዲያ ይተላለፋል ማለት ነው፣ ወደ ህዝቡ በገጠር ድረስ ስለሚደርስ። በቅርብም በሌሎች ሳተላይት ቴሌቪዥኖች መገኘት እየተዘጋጀን ነው። ኮንተንት ፕሮዳክሽን ሚዲያ ነን፣ እዚህ ነን ነው እየጀመርን ያለ ነው። ጥሩ። እስኪ ዛሬ እንግዲህ እንግዳችን አድርገን የጋበዝን በኢትዮጵያ ወቅታዊ ጉዳዮች እንድንነጋገር ነው። በአሁኑ ሰዓት በሀገራችን በትግራይ ውስጥ ያለው የጦርነት ሁኔታ አንዳንድ አስተያየቶችን እንድትሰጠን ነው። በቅድሚያ ከጦርነቱ በፊት ወደ ጦርነቱ ከመግባታችን በፊት እስኪ ቅድመ ጦርነት የነበሩትን ሁኔታ እንመልከት። ምንድን ነው ብዙ ሰዎች የሚሉት የኢህአዴግ መንግስት ወይንም የፒፒ የአብይ መንግስት ብዙ አይነት የሽምግልና ወይንም ድርድር ሁኔታ ከቲፒኤልኤፍ ጋር ለማድረግ ፈልጎ ቲፒኤልኤፍ ፈቃደኛ ባለመሆኑና ለድርድር ፈቃደኛ አልነበረም ነው የሚሉት። እና ምን አይነት ድርድር ነበሩ? ከጦርነቱ በፊት የነበሩትን ሁኔታዎች ብትገልጽልን። እንግዲህ መጠየቅ ያለብን የሚመስለኝ የድርድሩ መነሻ ሀሳቦች ምን ነበሩ የሚል ነው። እንግዲህ የፌዴራል መንግስት የትግራይ ክልላዊ መንግስት የነበራቸው ልዩነት በዚህ አራት ወር የታየ አይደለም፣ ሶስት አመት ሆኖታል። ሶስት አመት ብቻም አይደለም። የባሮ ኢህአዴግ ጥሮተኛው ኢህአዴግ በነበረበት ጊዜ ሁሌ የትርክት ልዩነቶች ነበሩ በሀገሪቱ። እኔ የሚመስለኝ መሰረታዊ ችግሩ የቆየ ነው። ኢትዮጵያ ኮንሰንሰስ የተደረሰባቸው የጋራ መግባባት የተደረሰባቸው እሴቶች የሉም ማለት እንደ ሀገር እንድንቆም የሚያደርጉን ማለት ነው። ከባህል አንጻር አሉን፣ ሃይማኖቶችን እንጋራለን፣ የምግብ ያለባበስ እና ሌሎችን ልንጋራ እንችላለን። ከባህል እሴት አንጻር ሰዎች በአንድ ስንኖር ነበር አብረን እንበላለን ጎረቤት የሚሉት ለእነዚህ እሴቶችን እያሰቡ ነው። እንደ ስርዓት እንደ ሀገር ግን በህግ የሚገለጽ በህገ መንግስት የሚገለጽ በባንዲራ የሚገለጽ ለሁሉም እኩል በሚያዩ ፍትሃዊ የሆኑ ኢንስቲቱሽንስ ተቋሞችን ከመገንባት አንጻርና እነዚህ አልነበሩም። ከአሁን በፊትም በተወሰኑ ሰዎች እጅ የነበሩ ናቸው፣ በአጼዎቹ በንጉሶቹ የነበሩ ናቸው። የህዝቡ የሰፊው ህዝብ አገልጋዮች አልነበሩም። በባለፈው አዲሱ ስርዓት ደግሞ ለምሳሌ ፌዴራል ስርዓት ሲመሰረት አስፓየር ያደረገው እነዚህም ቢሆንም የጋራ እሴቶችን ለመገንባት አስፓየር ያደረገ ቢሆንም ግን በሌላ በኩል ቻለንጅ ስለነበረው የጋራ እሴቶች ሆነው አልወጡም። ምክንያቱም ነባር ትርክቱን ቻለንጅ ሲያደርግ ነባር ትርክቱ ተሸክመው የሚመጡ ደግሞ ፌዴራሊዝምን የሚጠሉ ሰዎች ነበሩ፣ ወይም አይጠቅመንም ብለው የሚያስቡ ማለት ነው። ስለዚህ ይሄን ግን ያ አንድሊዝም የሆነ ባህሪ የፌዴራሊዝሙ ሰንደቅ ዓላማ የሚጠላ አዲሱ ህገ መንግስት የሚጠላ ማንነትን መሰረት አድርጎና አስተዳደራዊ አመቺነትንም ያማከለ አይነት
ወሰን አካለል የነበረው ያለ መቀበል አዝማሚያ ነበር። ግን ያደግ ጠንካራ መንግስትም ስለነበረ የበላይነት ስለነበረው በኃይልም ይሁን አንዳንዱ አባብሎ በብዛት ደግሞ ሶሻል ቤዝ ነበረው። ይሄ ኢትዮጵያኒስቶች ነን ከሚሉና የአማራ ብሔርተኞች ከሆኑ ውጪ በብዛት የፌደራሊዝም ደጋፊ ሆኖ ነው የምናገኘው። ሞር ዲሞክራታይዝድ እንዲሆንለት ነው እንጂ የሚፈልገው። ስለዚህ በእነዚህ ድጋፍ የተሻለ ሆኖ ቆይቶ ነበር። ከዛ ያደ በደከመበት ጊዜ እነዚህ ሰዎች ማለት ነው። ስለዚህ ልዩነት የነበረው ፌደራሊዝም ደግፈውና አጠናክረው ዲሞክራሲው አድርገው መሄድ ኃይሎችና ባጠቀ ህወሓት ደግሞ አለ ፌደራሊዝሙን ቅርጾንም ይዟል። ግን ብዙ ዲሞክራሲያዊ ያለማድረግ ዝንባሌ በስም ፌደራሊዝም የሚልም ሆኖ ማለት ነው። ኢህአዴግ ራሱ ግን ፍላጎቱ ነው እንኩ ያለው ፍላጎቶቹ ዲሞክራሲያዊ ሆነ ፌደራሊዝም እንዲ የሰፋ መፈለግ ነው። ፍጹም በዚህ ደግሞ ተቃራኒ ሌላ ሶስተኛ ኃይል አለ ማለት ነው። እነዚህ በሙሉ እንዲኖሩ የማይፈልግ ስለዚህ ቅራኔው ሀገረ መንግስት በመገንባት ሂደት ላይ ያለ ቅራኔ ነው። ይሄንን እየተንከባለለ ቆይቶ ኢህአዴግ በአመዛኙ ሲዳከም እነዚህ የበላይነት አገኙ። ስለዚህ የአብይ መንግስት የነዚህ ወኪል ነው፣ የነዚህ ተወካይ ነው። በብዛት የአማራ ሊቶች ከጀርባ አሉት፣ ኢትዮጵያኒስቶች ይያሉ የሚሰሩ ሰዎችም አሉ። የነሱም ፍላጎት ተሸካሚ ነው ይሄ አስተዳደር ብየንም ማስበው። ስለዚህ ወደ ህወሓት ሽምግልና ሲሄድ ሳብሚት አድርጉ እኔ ምላችሁን ብቻ አድርጉ የሚለው ነው እንጂ መሰረታዊ ዩኒቶችን እንዲፈታ አስቦ ሽማግሌዎች ሚልክ ፖለቲከኞች ሚልክ ሰው ነበረ ብያላምንም። ከመግለጫዎች ምን ሰማው መሰረታዊ የሆነ ፍሬ ነገርም አረው በዚህ እንደራደር ብሎ ከፌደራል መንግስት በሽግግልና መልክ መና ይሄደን ያላቅም። ዝም ብሎ በባህላዊ መንገድ ባልና ሚስት ይጣሉ አንቺም ተይ አንተም ተው የሚባራ ነው የነበረ። ኢትዮጵያ ውስጥ ያለው ግን መሰረታዊ የሆነ የፖለቲካ ቅራኔ ነው፣ ፖለቲካው መፍትሄ ነው የሚያስፈልገው። ስለዚህ ህወሓት የሚባለው እኔ አልገዛውም እምቢ ብሎ ሳይሆን በእነዚህ የመወያ አጀንዳችን ግልጽ ይሆኑና ንወያይ ምንድነው ኮምፕሮማይዝ ምናረገው ምንድነው አድቫንስ ምናረገው የሚል ግልጽ ስላልነበረ ግልጽ መሆንም ስለማይፈልግ አሁን ያለው ስርዓት ብዬ ስለማስብ ነገርየው እየተጓተተ መጥቶ ግን ሁሉም የፌደራል ሚዲያ የኢትዮጵያ ሚዲያዎች በፌደራል መንግስት ስር ስለሆኑ ያንን ፕሮፓጋንዳ በመንዛት ህወሓት እንቢተኛ አድርጎ የማቅረብ ነው ዝንባሌው የነበረ እንጂ እንቢ ያለ እኔ ከአጀንዳዎቹ ተነስቼ ማለት አይደለሁም፣ በውስጥም አልነበርኩም። የመንግስት ኃላፊነትም ኑሮኝ አያውቅም። እኔ በግሌ ጋዜጠኛ ነኝ፣ ግን እንከታተላለን አጀንዳዎቹ ያ የሚል አይደለም አልነበረም እንልህ ፈልጌ ነው። ጥሩ ያው የኔም የብዙም ሰዎች እንትን ያ ነው። በትክክል ግልጽ የሆነ የማደራደቢያ ነገሮች ይሄ ሀሳብ የኛ ነው የእናንተ ይሄ ሀሳብ ነው በዚህ ጉዳይ እንነጋገር የሚባል ጉዳዮች የሉም። ዝም ብሎ እንዳልከው የባልና ሚስት አይነት ግጭት አድርገው ሽማግሌ የመላክ ነው የነበረው። ሆኖም ግን እንዳልከው ከመጀመሪያውኑ የፒፒ መንግስት ይህንን ጦርነት ለማድረግ ስለፈለገ እንደ ኤክስኪውዝ የተጠቀመበት ነገር ይመስለኛል ይሄ ሽምግልናውን። ሆኖም ግን ያ ወደ ጦርነቱ አስገብቶናል። አሁን ጦርነቱ ከተጀመረ በኋላ የሁለት ወገን አለ። አሁን አንደኛው ወገን ምንድን ነው የሚለው ጦርነቱን የጀመረው ቲፒኤልኤፍ ነው። በሌላ በኩል ደግሞ ሌላውን ወገን ጦርነቱን የጀመረው አብይ ከሁለት ዓመት በፊት ሳቦታጅ ሲያደርግ መንገድ ሲዘጋ እኛና እነሱ በሚል የቀንጅቦች ብዙ አይነት ነገር አድርጎ የኢኮኖሚም የፖለቲካልም ፕሮፓጋንዳዎች በመስራት የጀመረው ቀደም ብሎ ነው የሚሉ አሉ። ስለዚህ ጦርነቱ ማን መጀመሩ አሁን ሪሊ ማተር ያደርጋል? ወዘር ቲፒኤልኤፍ ጀመረው ወይስ በዚህ ላይ አያይዘ እንዴት ነው ይሄንን አጀማመር የምታየው? እኔ አሁን ለምሳሌ ጦርነቱ ማን ነው የጀመረው የሚለው አጀንዳ የሞተ ቢመስልም ግን መጥራት አለበት።
قدم ابو منشاو روق نو فينو يا هاجر هاجر منغست هو تغنبتو على مالقو نو بلنا በአዳዊ ባህር ያለው ዩኒታሪ ጋቨርንመንት ለብዙ ጊዜ ማለት ከምንልክ ጀምሮ ኢትዮጵያ የሚለው ያሁን ቅርጽ ስናይ ዘመናዊ ኢትዮጵያ የተባለ የሚጠራው ኢትዮጵያ በአዳዊነት የቆየ ነው ፍጹም የዛ ስርዓት ተቃራኒ የሆነ ፌደራል ስርዓት ደግሞ ህብረ ብሔራዊ ፌደራሊዝም የሚባል ስርዓት ደግሞ ተፈጠረ አሁን በሱ ያልተስማሙ በዛ ላይ የመጨረሻ መግባባት ላይ ያልተደረሰበት ነገር እንደይተናል ስለዚህ ለግጭት የሚሆን መነሻ አለን ማለት ነው ከፍተኛ ፍላጎት ልዩነት አለ ሀገር ማለት ነው ከስርዓት አንጻር የሴት ልዩነት አለን ከባህል አንጻርም አሁን መፈተሽ ያለብን ልዩነቶች ነው በሀገር ነው ስለዚህ ከባህልም የሚነሳ ከእምነትም የሚነሳ ከፖለቲካ አስተሳሰብም የሚነሳ ሀገሪቱ ወዴት መሄድ አለባት ምን መምሰል አለባት ከቅርጽ አንጻር የሚልም ልዩነቶች ነበሩ ማለት ነው ሴትልድ ያልሆነ በአንድ በህገ መንግስት ላይ ግምንግስነት እንደሴት ሳትቀበል ባንዲያት ይቀበል ስለዚህ ግዜ ነው እንጂ የሚጠብቀው ጠብ ሊመጣ እንደሚችል ጦርነት ሊኖር እንደሚችል ማለት ስልጣን ሆነ በፖለቲካዊ በዲሞክራሲያዊ መንገድ መፍታት ካልቻልክ እንግዲህ የሰዎች ድክመት ውጤት ነው ጦርነት መወያየት ሲያቅታቸው መግባባት ሲያቅታቸው መሃል መንገድ መያዝ ሲያቅታቸው የሚመጣ ነው ይሄ ሊመጣ እንደሚችል ይታወቃል ኦቪየስ ነው አሁን ጦርነት ማን ጀመረው የሚል ምስቅልቁሉ ኮንሰንሰስ አለ መደረሱ አንድ በቂ ምክንያት ነው ስለዚህ የዶክተር አብይ አህመድ ወደ ስልጣን ሲመጣ የመጀመሪያው ቀን ፓርላማ ንግግር ብዙ ሰው ኢምፕረስድ ሆኖ አልተብሎም እንደገርለት ያ የአህዳውያን ቴንደንሲ ማንጸባረቁ ነው ለምሳሌ ኢትዮጵያዊነት አንዳንዱ በተግባር ይገልጻል አንዳንዱ ደግሞ በቃላት ልክ አምናለሁ ብለህ በማመን ብቻ ኢትዮጵያዊነት በቃላትና በተግባር የተለያየ ናቸው እና እንደዛ ሲል ያ የአህዳዊ የሆነ ዝንባሌ ነው መንግስቱም ሲለው የነበረ ነው ድሮም አጼዎችም ይሉት ነው ቅድሚያ ሀገር ማስቀደም ሀገር ማለት ሰው ከሆነ ከሰው ውጪ ምንድነው ታስቀድመው እና ይሄ አይነት ልዩነት ገና ከጅምሩ ነው የተጀመረው ከዛ ፖለቲካዊ ልዩነቶች ተፈጠሩ ማለት ነው ብልጽግና ወደ ውህድ ፓርቲ ሲመጣ ኢህአዴግ ንውሃድ ሲል ከግንባር ወጥተን ወደ ውህድ ፓርቲ እንሁን ምን ወክለው ክልላዊ ማህበረሰብ ሳይሆን አግራዊ ሆነን እንሁን ሲባል ብዙ ቅራኔዎች ነበሩ ለምሳሌ በዛው ውስጥ TPLF አልተቀላቀለም ባለመቀላቀሉ እኔም ደግፋለሁ ቢቀላቀል ጦርነት ያስቀራ ነበር ብዬ ማላስብም ባይዘወይ ምክንያት የሰዎች ፍላጎት ሌላ ነው እዛው ሆኖም የሐሳብ ልዩነት መፈጠሩ አይቀርም ነበር ሊወጡ ይችላሉ ወይም እዛ ደካሞችም ሆነው ሳሚት ሊያርጉ ይችላሉ የትግራይ ጥቅም ግን ብልጽግናው ስለተቀላቀለ ይከበር ነበር ብዬ ላስብ አልችልም ስለዚህ ዴይ 1 እነዚህ ፕሪቴክስቶች ናቸው መገለጫዎች ናቸው እንጂ ዋናው አንኳሩ ሌላው ነው ብለናል ስለዚህ አንድ ብሎ ሲጀምር ህዋት ብልጽግና ውስጥ አልገባም ማለት ለምን አልገባህም እኛ ጋር ሆንከም ተብሎ ጠብ ተጀመረ በመሰረቱ ዲሞክራሲያዊ ስርዓት መመስረት የሚፈልግ መንግስት በሐሳብ በፖለቲካ ሐሳብ የተለየን አታወግዝም ማለት ሐሳብ ይዞ እንዲቀጥል እና ደግሞ የሰልፍ አድሚኒስትሬሽን ልምምድ ታረጋለህ እንጂ ከሱ ውጪ የሆነ ክልል የሚያስተዳድር መንግስት አለ ማለት ነው ያንን የተለማመድኩለህ እንጂ በሐሳብ ስለተለየ ላጥፋዋትልም እናጥፋቸው ብሎ ዲሞክራሲ መገንባትም የለም ከዛ ምን ቀጠለ ያው ምርጫዎች መራዘም ተጀመሩ በትግራይ ክልል መንግስት ደግሞ ምርጫ መካሄድ አለበት ብሎ ወሰነ ማለት ነው እንቋቋማለን እንደምንም አድርገን እናረጋዋለን ከስርዓት መፍረስ አይበዛብንም በላይ ሆነብንም ወደሚል ተገባ ብዙ የትግራይ ተቃዋሚ ፓርቲዎችም ይሄንን ሐሳብ ደገፉት ምክንያቱም የፌደራል መንግስት የምርጫ ቦርድ አስፈጻሚ እንጂ ምርጫዎች ሲኖር ያስፈጽማል እንጂ ምርጫን ብቻ ነው የማካሄደው የሚል የተሰጠው ህግ የለም የሚል የህግ ክርክር መጣ ስለዚህ ምርጫ እንደምናካሄድ ሰልፍ አድሚኒስትሬሽን የሚባል አለ
ስለራስ ራስ እንደ የሞሰን ጉዳይ ነው። ስለዚህ ክልሎች ላላው ይናቸው ተብሎ በሕገ መንግስት ከተገለጠ ድረስ ወሳኝ በሆኑ ፖለቲካዊ ጉዳዮች መወሰን ይችላሉ ማለት ነው። መንግስት አላቸው የሚወክላቸው ነውና። ስለዚህ በዛ መሰረት ወደ ምርጫ ተገባ። ይሄ ምርጫ ፌደራል መንግስት መናቅ ነው ወደ ሚል ተገባ ማለት ነው። አሁን የፊውዳል የሆነ ክርክር ነው በዘመነ ፈሳፈንት አላከበርከኝም እንደዚህ እንደዚህ ወደ ምል ከህግ ተወጥቶ ወደ ድሮ አመለካከት ተመለሰ ነው። ወደ ፊሊንግ እና የራሳቸውን ፐርሰናል እንትን ውስከብተው ወደ ይሄ በትግርኛ ዛምባይ ማን ይወርሳ የሚባላል ዩ ኖ ማን ያሸንፋል ለሳሚት አርጓል ወይ ለኔ ተገዛ ወይ አልተገዛም ወደሚል ከህግ በላይ የሆነ የግለሰቦች ሙፈካ ማለት ነው። ስለዚህ ያ ከፍተኛ ክፍተት እንደገና ፈጠረ ምርጫው። ምርጫ ከተካሄደ በኋላ የጨረቃ ምርጫ ነው ተባለ። በትግራይ በኩል ደግሞ ምን ሆነ? እኛ ህጋዊ መንግስት ነን፣ ፌደራል መንግስት ነው ከህግ ውጪ መንግስትነትን ያራዘመ፣ ስለዚህ ህገ ወጦች እናንተ ናችሁ የሚል ቅራኔ ውስጥ ተገባ ማለት ነው። ከዛ ድረስ በጀት አቋረጠ። ሌላ ይቅል የአንበጣ መንጋ ሰብሎችን እያጠቃ ነበረ እና የፌደራል መንግስት ኃላፊነት አለበት። በሄሊኮፕተርም በሌላም የተሻለ ቴክኖሎጂም እዛ ስለተከማቸ የመርጨት ስራ ሲሰራ ነበረ። ትግራይ ብቻ ነው ለይተው በዚህ ዘመቻ ውስጥ ያላካተቱት። ይሄ አንበጣ መከላከሉ ለምንድን ነው? መንግስቱ የክልሉ መንግስት ከኛ ውጭ ሆኗል፣ ለኛ እየሰማን አይደለም፣ እኛን እየሰማ አይደለም ከሚል ነው። እና ከዛ ሌላ ዲፊኒቲቭ ሜጀር አርገው ወሰዱ። መቅጫ እንደ ዲፊኒቲቭ የፖለቲካ ልዩነት ህዝብ ማጥቂያ መንገድ ሆነ። ያው በእነሱ በኩል ለውሃትን ያጠቃን ነው የሚሉት፣ ግን ውሃት ህዝቡ አትሊስት ዩ ኖ ሶሻል ቤዙ ሰፊ ነው። ውሃት ትግራይ ውስጥ ወደድንም ጠላንም ብዙ ምክንያቶች ለዛ መጥቀስ እንችላለን፣ የሚታማበትም እንዳለ ሆኖ ማለት ነው። ከዛ በተጨማሪ ምን መጣ? እነዚህ ሰዎች በቃ የክልሉ መንግስት በኃይል ማፍረስ አለብን ብለው ወስነዋል። በዚህ በኩል የአማራ ኃይሎች መሬት አለን መስፋፋት ይፈልጋሉ፣ ግዛት አስፋፍተው መያዝ ይፈልጋሉ። ራያና ወልቃይት የኛ ነበር በሆነ ጊዜ አጼዎቻችን ሲገዙት ነበር በሚል መውሰድ ይፈልጋሉ። ስለዚህ ገፊ ምክንያቶች አሉ። በዚህ በኩል ኢሳያስ አለ፣ ህወሓት ባለበት ሀገር እኔ በአግባቡ የፈለጉትን ማድረግ አልችልም የሚል ዝንባሌ አለ። ስለዚህ ሁለት ገፊ ጠላቶች አሉ በዚህና በዚህ፣ ወይም ደግሞ አትሊስት ትግራይን ማጥቃት የሚፈልጉ ኃይሎች አሉ። የፌዴራል መንግስት ደግሞ ይጓለበት ለእኔ ሰጥለጥ ያላለ ክልላዊ መንግስት አለ። ምክንያቱም ሲጀመር ፌዴራሊዝምን አቃንቶ ዲሞክራሲያዊ አድርጎ የመቀጠል ዝንባሌ የለም፣ ሌላ ዓላማ ተሸክመዋል። እዛ በመሀል እንደ ባጭ በቅሎ ሌላ ዓላማ የመሸከም አዝማሚያ ስላሳየ የእነዚህ ሁለቱም ፍላጎት የራሱም ይዞ አይ ይሄ ክልል ማን ሆነና እናፍርሰው ወደሚል ተካሄደ። ስለዚህ ወታደራዊ ዝግጅቶች ሲደረጉ ነበረ። የክልሉ መንግስት የትግራይ ክልል መንግስትም ይህንን ስለሚያውቅ በተወሰነ መልኩ ዝግጅቶችን ሲያደርግ አይተናል። ስለዚህ ሾው ኦፍስ ነበሩ በዛም በዚህም። ስለዚህ ሁለቱም ሊገቡ እንደሚችሉ ይታወቅ ነበረ። መቼ ነው የሚገቡ ብቻ ነው ጊዜ ጉዳይ ነው የነበረው። ከዛ ያው የፌደራል መንግስት ምን አለ ቤዝ ስለተጠቃ እንግዲህ ሙሉ በሙሉ ጦርነትን አውጃለሁ አለ። በእርግጥ እነሱ ህግ የማስከበር ዘመቻ ነው ያሉት። ህግ የማስከበር ዘመቻ የሚታወቀው ከፖሊስ የማያልፍ ነው። ግን ሶስት ኃይሎች የዩናይትድ አረብ ኤምሬትስ ድሮን እንደውም የሶማሊያም 2500 ወታደሮች ኤርትራ የነበሩ ለስልጠና የመጡ ተጨምሮ እንዳለ ሆርን ኦፍ አፍሪካ የተሳተፈበት እስከ ገልፍ ኦፍ ኤደን የሚሄደ አይነት ጦርነት ነው ያየ ነው። እና ግን ጦርነቱ ማን ጀመረው የሚለውን ህወሓት እንደማጥቃት አጠቃ እንደተብሎ ነው የሚቀርበው። ግን ከዛ በፊት አንድ ወደ ጦርነት እየሄዱ እንደሆነ እነዚህ ሰናሪዎች በሙሉ ያሳዩናል። ሁለተኛ በኤርትራ በኩልም ወታደሮች ይጠጉ እንደነበረ ከሶስት ቀን በፊት መረጃ ነበረ። የኢትዮጵያ መከላከያ ሰራዊትንም ወልዲያ ድረስ እሁድ ማክሮ ወደ ሮብ አጥቢያ ጦርነት የሚጀመረው እሁድ የደሴ ወልዲያ ነበሩ። የኢትዮጵያ መከላከያ ሰራዊት ወደ ዘመቻ እየሄድን ነው ተብለው እየተጠጉ ነበረ። ስለዚህ የትግራይ ክልላዊ መንግስት ያደረገው ነገር ብቻ ቢኖር በቃ ኦልሬዲ ተከፍቶበታል።
እና የመከላከል እርምጃ መውሰድ ነበረበት። ሶ የመከላከል እርምጃ መውሰድ ነበረበት ነው የገባው ነው። ኦኬ። ስለዚህ ጦርነት የተጀመረው በፌደራል መንግስት ፍላጎት ነው። ክልላዊ መንግስትን ለመጣል በሚደረግ ልክ እንደ ሶማሌ የአማራ ክልል ላይ እንደተደረገው የማይፈልጓቸውን ሰዎች ለማውረድና ለመቀየር ሲፈልግ፣ በአሻንጉሎች ለመቀየር ሲፈልግ ሲሰራበት የነበረ ነው። ባይዘው ወይ በትግራይ ላይ የተጀመረም አይደለም። እነሱ እነማን ሆኖ ነው ለምን እንደነሱ አናረጋቸውም የሚል ትዕቢትም ተጨምሮበት የመጣ ጦርነት ነው። ትግራይ ከዛ በኋላ ጥይት ተኮሰ፣ ተከላከለ ነው። ምንም የሚቋጥረው ነገር የለም። መከላከል ነበረበት መንግስት ነው። የትግራይ ህዝብና መንግስት ደግሞ ኮሩ ነው። የፌዴራሊዝሙ ጽንሰ ሀሳቡንም የሚያምንበት አይ ራሴን ማስተዳደር እችላለሁ ኦቶኖሚስ ነኝ የፌዴራል ህጎችን እስካልጣስኩ ብሎ የሚያምን ነው። ስለዚህ ያንን ዲፌንድ ለማድረግ ነው የገባበት። ተዘጋጅቶ ነበር አልነበረም ሌላ ጉዳይ ሆኖ ማለት ነው። እዚህ ላይ የአብይ ደጋፊዎች ወይም አብይ ራሱ እና መንግስቱ ደጋፊዎቹ ትልቁ ፖይንት አድርገው አሁን አንተ ያቀረብከው የብዙ ዓመት ችግር ወይንም የሴንቸሪ ችግሮችን ልክ በአንድ ቀን ኖቬምበር 4 ላይ ሀፕን እንዳደረገ አድርገው ነው የሚያቀርቡት። ስለዚህ ኖቬምበር 4 ላይ መቀሌ ውስጥ በፕሮፓጋንዳቸው ላይ የተለያየ አይነት ኢቨን የሚጋጭ አይነት ሲናገር ሲናገሩ ይሰማል። ምንድን ነው የሆነው? ኖቬምበር 4 ሰሜን እዝ ላይ በቲፒኤልኤፍ በኩል የተሰጠ ፕሪኤምፕቲቭ ስትራይክ አድርገናል የሚል አለ። ዲቴል ግን የለውም። እነሱ ግን ይህንን ዲቴል በተለያየ ቦታ ቀያይረው ሲናገሩ ይታያል። እና ማን ነው ክሊር ስለዚህ ነገር ከመንግስት ነጻ የሆነ ፎርስ የተናገረ አለ ወይንም የሚታወቅ ነገር አለ? ግልጽ የሆነ ነገር የለም። ግን አትሊስት እኛ በትግራይ ወገን የምንሰማው ነገር አለ፣ እዛ የነበሩም የተሳተፉም የሚነግሩን ማለት ነው። የፌዴራል መንግስት ከፍተኛ ድራማ ነው ማለት ያን ጊዜ ጦርነቱ ሲጀመር የወታደሩ ሞራል ብዙ ጀነራሎች ባይዘወይ የኢታማዦር ሹሙን ጨምሮ ያኔ የነበረ ዝግጁ አልነበረም ለውጊያ። ለዛም ነው ከስልጣን የተባረረው። ከጦርነት ከተጀመረ ከሶስት ቀን ነው ከሁለት ቀን በኋላ ከአራት ቀን በኋላ ከስልጣናቸው ተወግደዋል። ይሄ ነገር ህዝብ ለህዝብ ያጋጫል፣ ለረጅም ጊዜ የሚቆይ ቁርሾ ውስጥ ይከተናል፣ በሌላ መልክ ቢታይ ይሻላል ብለው እዛ ውስጥ መከላከያ ውስጥ የነበሩ የተሻለ ኮንፊደንስ የነበራቸው በብዙ ትግል ልምድም የነበራቸው ሰዎች ለጠቅላይ ሚኒስትሩ ገልጸውላቸዋል። ግን ጠቅላይ ሚኒስትሩ ይህንን አልፈለጉትም። ኢንፌሪየርስ የሆኑ ቂም ያላቸው ጥሮተኞች ሰብስበው ልክ የደርግም ሰዎች ጨምረው ወደ በቀል ነው የገቡት። እና የዛ ሰሜን እዝ የሆነው ነገር ቢኖር በብዛት የሚያምኑ ሰዎች ነው የነበሩ ማለት ፖለቲካሊም ደህና የሆኑ የኢትዮጵያ መከላከያ ሰራዊት በፖለቲካ ደረጃም እየተሻለ ነው። ምክንያቱም ኢንዶክትሪኔሽንም እግረ መንገድ ነበረው፣ አትሊስት ህገ መንግስታዊ ኢንዶክትሪኔሽን ነበረው። እና ምንድን ነው የሆነው? ብዙዎቹ ተስማሙ፣ ሌሎች ደግሞ በእስር እንዲቆዩ ነው የተደረገው። አሁን ልብሳቸው አብልቀው የፍጥኝ አስረው ባዶ እግራቸው ልከው ወደ ኤርትራ ምናምን እየተባለ ይወራል። እሱ በሙሉ የባጫ ደበሌ አርቲስት ነው፣ ጀነራል ባጫ ደበሌ። አሁን ለምሳሌ ስቴጅድ ነው ያደረጉት። ያ የሆነው ለምንድን ነው? ሰው ሞራል አግኝቶ ወታደሩ ባልደረቢያ ተገደለ ብሎ እንደዚህ ሆነብኝ ብሎ ነባር አርበኝነትን የህዝቡ ቀስቆሶ ቁጥ አለምና በደንብ ለመምታት ለመጨፍጨፍ እንዲያመች ነው። ምክንያት ፍለጋ ነበረ እንደዚያ የተደረገው። አለበለዚያ እሺ ያሉ ጸጥ አሉ፣ ንብረት ተያዘባቸው። ከዛ በኋላ የተወሰኑት ያንገራገሩት ደግሞ ተያዙ፣ ሌሎችንም አመለጡ። የሚይዙትን ይዘው ሂደዋል። ባይዘወይ ወደ ዳንሻ በኩልም ወደ ኤርትራ በኩልም ይሄደዋሉ። ሁሉንም የተስማማ አልነበረም። ግን አትሊስት በዚህና በዚህ በሶስት አቅጣጫ ወታደር እየመጣብህ፣ የአማራ ኃይል በዚህ እየመጣ፣ የኤርትራ ኃይል በዚህ እየመጣ፣ በወሎና በአፋር ደግሞ ሌላ በደቡብ እዝ የነበረ በሙሉ እየመጣብህ፣ በመሀልህ ያለ ደግሞ የባሰ ከሚጨፈጭፍህ እሱን ማስቀረት ነው፣ አደጋውን ማስቀረት ይሻላል በሚል ነው
እሱን ኳንታይን ለማድረግ ሙከራ ተደረገው። ስለዚህ ያ ማድረግ ነበረባቸው አልነበረባቸው ምናምን የሚለው ክርክርተን የሆነው ግን ይሄንን ነው። ከዛ ተነካን የሚል ለትልቅ ምክንያት አሁን ይሄንን ሲጠብቁት የነበረ ነው። ለምን ዝም ብለው እጃቸውን አልሰጡም ነው? ለምን እንደው እጃቸው ዝም ብለው የሚሰጡ ማለት ጋይ ሆነው ተመርጠው ያስተዳደረ የነበረ ክልላዊ መንግስት ሉረርህ ልጨፍልቅህ በሚል ህግን ጥሶ የሚመጣ አካል አለ? ምንድነው የምታረጋው? ማድረግ የነበረባቸው እነሱ ይሄንን ነው ያደረጉት። የሆነውንም ይሄ ነው። ግን ይሄ እንዲሆን ለምሳሌ ያ አማራ ክልል የፖሊስ ኮሚሽን ጀነራል ባንድ ወቅት መጻፋቸው ይሄ ሂቱ ምን እንደነበር መጻፍ ጽፏል። እና በመጻፋቸውም መድረኩ ላይም ሲገልጹ ነበር ጦርነቱ የተጀመረው እኛ በመፈለግነው ልክ ነው سنዘጋጅ ነበር በፈለግነው ቀን ተጀመራል። የሱዳን መንግስትም ጦርነቱ ከመጀመሩ በፊት ጦርነት ስለሚጀምር ብሎ ጠቅላይ ሚኒስትራችን ነግሮናል ብለው ተናግሯል። የሱዳን ጀነራል ቦርደሩ እንዲዘጋለት መናምን እንዳነጋገረ ቦርደሩን እንዲዘጋ ወደዚህ ቦክ እየገባን ነው ይሄ መሰለ ነገር አለን ብለው አውርቷቸዋል በዲፕሎማቲክ ሜሴጅ ማለት ነው። ስለዚህ ጦርነቱ ተዘጋይቶበት የጀመሩት ፌደራል መንግስት ሰዎችና የኤርትራ መንግስት የአማራ ክልል ደግሞ በክልል ደረጃ እንደሆነ እነሱም በአንደበታቸው አልካድኑ ነግረውናል። ግን የሚወራው ወታደር ተጠቃ ነው። ወታደሩም የተጠቃበት መንገድ ለመከላከል ነው። ሁለተኛ ደግሞ ባሉት ልክም የተጠቃ የለም። የተገደለ ወይ ፍጥኝ ታሰረ ባዶ እግሩ የተላከ እንደዚህ አይነት የሚባል ወሬዎች አንድ ለምሳሌ ሰዎች የማይገነዘቡት ከ ማለት ህዋን በፈለክ መልክ ጭራቅ አርገሳለው ግን የጠር ወንጀሎኞች ምርኮኞች እንደዛ አርጓ አስወቃይቶ አያቀም። አሁንም ያየነው ነው። አሁንም ህዙ እሪ ያለ ተመሳሳይ የታሪክ ሞኝነት እየተደገመ ነው ያለ ምርኮኞች ይዞ ቀልቦ ምናምን ነው ቀይ መስቀል ሚልክ ከዚያ ለታማዋችልም አልነበረምም። ግን የሚዲያ የፕሮፓጋንዳ የበላይነት ያለው ፌደራል መንግስት ስለሆነ ተጨፈጅ እንዲሆንን ብሎ አራገቡት። ያ ግን ጠቅሟቸዋል። አሁን ለምሳሌ ውቅሮ ላይ በአንድ ቀን አንድ ጊዜ 17 ሰዎች ገደሉና የመከላከያ ሰራዊት ከዛ በኋላ መንገድ ላይ ለሶስት ቀን እንዳይቀበሩ ሬሳ መንገድ ላይ ተወርብሮ ማለት ተሰጥቶ እንዲቆይ ተደረገ። ለምንድነው ማትቀብሯቸው? ለምንድነው ህዝባችን እንድንቀብር ማትፈቅዱልን? ሲቪል ነዋሪው ወታደሮቹ ምንድነው የሚሉት ነው? ሰሜን እዝ እኮ እንደዚህ ነው ያረጋቸዋቸው ይላል። አሁን ለምሳሌ የትግራይ መከላከያ ኃይል እንደዚህ ያረጋ እንኳን አይሉም። ህዝቡን ጨምረው ነው። ህዝብና የጸጥታ ኃይል ለይተው የሚያዩ አልነበሩም። በዚህ ደበል ነው የተነገረ አንድ ነው ጨፍጭፉት በሚል ተነግሯቸው ሊሆን ይችላል። እንደዛ ያረጋው መንገድ ላይ ገለው ሳም ሶስት ቀን ሲቆይ ሬሳ ፈንድቶ አገር በጣም ምቸገር እና በእናታችሁ ብለው ሲለምኑ ነው የሰሜን እዝ ወታደሮች በዚህ መልክ ነው የገደላቸው ሬሳ ተሰጥቶ ነው የቆየው። ስለዚህ ያንን መበብን ብሎ በሰላማዊ ዜጎች እንደዛ ሲያደርጉ ሰንብተዋል። በአንደበታቸው ወታደሮች ሃውዘን ላይም እንደዚሁ አድርጓል። እና ኢፍቲብሊ የነን ቻሊ የማይካን ካነሳ ነው ለዛ ነበር የተነሳ የኢትዮጵያ የሰብአዊ መብት ኮሚሽን ምስክር ሆኖ የስራፊ ሆኖ የፌደራል መንግስት ደጋፊ ሆኖ ማረጠ አማራ ህዝብ ብቻ ነው የተጨፈጨፈው ካማራ የመጡ ሰዎች ነው የተገደሉት ብሎ አራገበ። ሌላ ነዳጅ ሆነላቸው ማለት ነው። ከዛ የፋኖና የሚባል ቪጂላንቲ ግሩፕና የአማራ ሌሎች የጸጥታ ኃይሎች ልዩ ኃይል በጣም በጭካኔ እንዲገድል የትግራይ ሰው ያንን እንደገና ፈበረኩ። አክቹዋሊ ያን ቦታ ግን ማን ከማን ማትለይበት ማአት ሰራተኛ የሚውልበት ቦታ ነው። እና አሁን ይወጥ ያለው ሪፖርቶች ብናይም የትግራይ ሰዎች ናቸው በብዛት የተገደሉበት። ግን ቀድሚያ አከባቢው ይዘው ስለነበረ ኢንስቲትዩሽኖቹ የፌደራል ኢንስቲትዩሽኖች ምስክር ሆነው ቀረቡ። ከዛ ተራገበ ቪዲዮ ደማናሹ በኩል በነሱ ሴት ተመረጠ ሚዲያውንም ይዘውታል። ስለዚህ እነሱ በሚፈልጉት መንገድ አቀረቡት ታሪኩን። በሚፈልጉት አቀረቡት። ከዛ ውጤቱ ምን ሆነ ነው ብለንሰን ምን ሆነ ብለንሰናይ ያው የትግራይ ሰው መጨፍጨፍ ሆነ ማለት ነው። ምክንያቱም ለመጨከን ሞራል ታገኛለህ እንደዚህ አይነት ስቶሪዎች ሲነገሩ
ማለት ባህሪያዊ ነው አሁን ቀስቀሽ ነው እንጂ ምን ኮነው ገዳዩ በምን መልኩ ነው የተቀሰቀሰው በምንድ ነው የተሞላው ብለስታሰው እነዚህን ትርክቶች ተነግሮት ነው ገጀራውንና ጥይቱን ይዞ ወደ መግደል የሚሄደው ማለት ነው እና እንደዚህ ነው የነበረው ሁኔታው I think yeah አንደኛ ሁለት አመት ሲሰራበት ነበር በሬዲዮና በቴሌቪዥን ከዛ ደግሞ አክቹዋል ኦን ዘ ግራውንድ እንዳልከው የማይካድራ ሁኔታውን ህዝብ እንደዚህ ተገድሏል እንደዚህ ታርዷል እንደዚህ ተጨፍጭፏል ስትለው ለነዚህ ሰዎች ሪዝን ሰጣቸው እንደዚህ አይነት አክት እንዲያደርጉ ጄኖሳይዳል እንትን እንዲገቡ ጭካኔና ኢንሁማን የሆነ አክቶችን ለመፈጸም ኤክስኪውዝ አገኙ ማለት ነው አዎ እንደዛ ነው የሆነው የሰሜን እዝም ይሄንን ነው እንጂ የተለየ ነገር አለም ሌላ አዲስ ነገር አልነበረውም ግን ጦርነቱ ኖርማሊ በፌደራል መንግስት የተጀመረ መሆኑን የትግራይ ክልል ደግሞ ለመከላከል የገባበት መሆኑን ነው እኔ የምረዳው ማምነው እሱን ነው እና በቂ ዝግጅት አድርገው ነበር ብዬም አላምንም እኔ ፌደራል መንግስት በተዘጋጀው ልክ እና ሌሎች አጋሮችን ሲያሰባስብ የትግራይ ክልል መንግስት እኔ ጦርነት ይከፈትብኛል ብሎ አምኖ የነበረም አይመስለኝም ማለት የተወሰነ ዝግጅት ያው የሚከተለው ጥያቄ እሱ ነው ባንድ በኩል ቀደም እንደተናገርከው ፕሪፓሬሽን ነበር የሚሊተሪ ሾው ነበር በኢትዮጵያም አማሚን አዲስ አበባ መቀሌም ነበር ኢቭን ዞ በተደጋጋሚ በተለያየ ቦታ ዶክተር ደብረጽዮን ጦርነት እንደማያስፈልግና በድርድር መጨረስ አለብን የሚል ንግግሮችም ይናገር ነበር ግን አንደም አሌክስ ዶአልጋ ማነው ዶክተር ገብሬዎት ነው ስሙ ተፋኝ ካሌክስ ዶአልጋ ሙልጌታ ቃልቱ አዎ ሙልጌታ ገብሬዎት እና ቲፒኤልኤፍ ወደ ጦርነቱ ለመግባት ዝግጅት አላደረገም አልተዘጋጀም ነበር የሚል ነገር ተናግሯል እና ይሄ ሁሉ ካለ ባንድ በኩል ዝግጅት አለን የሚል ነገር ነበር ባንድ በኩል ደግሞ የዝግጅት ያለ መኖር ያሳያል እና እንዲያውም ጦርነቱ በመጀመሪያ 3 weeks የኢትዮጵያ ዲፌንስ ፎርስ ኦር ኢትዮጵያን ሚሊተሪ የኢትዮጵያ የአማራ ሚሊሻ እና ኤርትራኖች በሶስት ሳምንት ትልቅ አድቫንስ አድርገው ኦልሞስት መቀሌ የሚያደርስ እንትን አድርገዋል ስለዚህ ምንድን ነው እዛ ላይ የሆነው እንዴት ያን ያህል እዛት ያልጠበቁት ብዛት ሆነባቸው ነው የእንትኑ ኢንቮልቭመንት ነው የድሮኑ ኢንቮልቭመንት ነው ምንድን ነው የሆነው በሶስት ሳምንት ውስጥ ምልክ ከሶስት ሳምንቱ በኋላ አሁን ቲፒኤልኤፍ ብዙ የትግራይ ዲፌንስ ፎር ሬጂስተር አድርጓል አሁን ሶስት አራት ወሩ ነው አደለ አሁን ይሄን ያህል ጊዜ ሬጂስተር ጓል ግን በዛ 3 weeks ግን ከባድ አድቫንስመንት ነው ያደረጉት እና ምንድነው የሆነው የዛን ሰዓት የብዙ ነገሮች ድምር ውጤት ነው የሚመስለኝ እኔ አሁን አንዱ በቂ ዝግጅት ነበር ብየም አላምንም አሁን የነበራዊ ሁኔታ የግንገማ ስህተትም የነበረ ይመስለኛል አሁን ባንድ በኩል የፌደራል መንግስት ነኝ ይላል እና እንደ ኡነት የሚወስዱ ሰዎች የነበሩ መሰለኝ ማለት ፍጹም ፌደራላዊ ስርዓት የሚወድ አይነት መንግስት አይደለም ግን ኤኒዌይ ሊያስከድ ይችላል ወይ የሚል ዳይሌማ ውስጥ የሚገቡ ሰዎች የነበሩ መሰለኝ በህወሓት ውስጥ ስለዚህ አንድ ኢሳያስ ወይ ደሞ የኤርትራ መንግስት በዛ ልክ ኢንቮልቭ ያረጋል የሚል ግምት አልነበረም ማለት በዛ ደረጃ ማፊያነት የሚታወጅ የመሰላቸው እነሱ አሁን በዚህ ሀገር ትራት ሊኖር ይችላል ብለው የሚያስቡ ሰዎች ናቸው ይሄ ኖርም ይኖራል የሚል አይነት ግምት ውስጥ ሲሰሩ የነበረ ነው አንድ ስህተታቸው ብለንኛ የአዲሱ ጄነሬሽን የሚከሳቸውም የህወሓት ፖለቲካ መሪዎች ናቸው ብለን አሁን ለምሳሌ ሌሎች በጣም ጥራቅ አርገው ነው የሚስሏቸው በትግራይ በኩል ደግሞ የትግራይ ኢንተረስት ማስከብሩ
የሞኝ ፖለቲካ የሚያራምዱ ሰዎች ናቸው ይዋስ ሰዎች እና አት ኖርማል ታይምስ መታሰባው አይነት ነገር ያስባሉ ከባህል አንጻር ከፍላጎት አንጻር የሌሎች ሰዎችን አይም ነበር ማለት ነው እነዚህ ሰዎች በምን ደረጃ ነው ማጥቃት የሚፈልጉት የሚል ሪል አሰስመንት የላቸውም ስለዚህ የኤርትራ መንግስት በዛ ደረጃ ኢንቮልቭ እንደሚያደርግ የገባቸዋል መሰለኝም የፌደራል መንግስትም እንዲሁ የአማራ የግዛት ተስፋፊ ኃይሎችን ሰብስቦ ይዞ የሚመጣ አልመሰላቸውም ወይ አትሊስት መንጎኛ ሊሆን ይችላል በመሐል ወታደር ይዞ ለማደራደር ሊገባ ይችላል ብለው የሚያስቡ የነበረ ነው የሚመስለኝ ስለዚህ የፌደራል መንግስት በአንድ በኩል እየናቁት ይያለ በሌላ በኩል ደግሞ የመንግስት ስራም ሊሰራ ይችላል ብለው ያስቡ ነበር በየነው እኔ አሁን ማስበው ስለዚህ አንድ ይያለ ሁለተኛ ፓርቲው ራሱ ጠንካራ የሆነ የመሰባሰብ ስራ እየሰራ የነበረ አልመሰለኝም በኔትወርክ በመናምን ተበጣጥሶ you know ተዳክሞ የነበረበት ነው ራሱን በራሱ እየጠለፈ የመጣ ፓርቲ ነው ባጠቃላይ ያደግ ማለት ነው ስለዚህ በየምዕራፉ እንደዚህ ሆነን በሰበስን ይላሉ የሊደርሺፕ ፌለሪቲ ነበራቸው አብይን መርጦ የመጣ እኮ የአመራር ውድቀት ነው አብይ እንዴት እንደዚህ ያለ ሰው ወደ ፊት ታመጣለ የነሱ የጋራ ውጤታቸው ነው ኢህአዴግ የሚባል ፓርቲ ስለዚህ አንድ በአጠቃላይ በሄደታቸው የነበረ አመራር የማሳደግ ውድቀት ምልክት ነው ማሳያ ነው ሁለተኛ ነባራዊ ሁኔታን በትክክል እየገመገሙ በዛ ደረጃ እየተዘጋጁ አልነበረም በአጠቃላይ ህዝቡንም በዛ ደረጃ አሞኝቶታል ብዬ ነው የማስበው እኔ ከዛ የውጭ ኃይሎች ኢንቮልቭመንት በጣም ከሚያስቡት በላይ ሆነ ሌላው ደግሞ በዛ ሁሉ ድሮን እንደሚመጣ እነሱ አሁን ለምሳሌ የፌደራል መንግስት ያለው ሎጂስቲክስ ያውቁታል እና በዛ ደረጃ ብቻ የሚንቀሳቀስ የመስሏቸው የነበረ ይመስለኛል እነማን ናቸው ወዳጆቹ በምን ደረጃ ኢንቮልቭ ሊያደርጉ ይችላሉ የሚል ሌላ አሰስመንት አልነበረም የዩናይትድ አረብ ኤምሬትስ ድሮኖች ሁሉንም ነገር ነው የቀየረው ማለት በመድር በከፍተኛ ደረጃ ያጠቁና የተከላከሉ ይያለ ግን ድሮኑን በምን ተቆጣጥረዋል ሁሉንም ነገር አመራሮቻቸውም የገደለባቸው ሎጂስቲክ በሙሉ ያቃጠለባቸው ድሮኖች ናቸው ስለዚህ የድሮን ኢንቮልቭመንቱ ብዙ ነገር ቀየረው የኤርትራ ሙሉ በሙሉ መገባቷ አስደማሚ ነበር በዛ ላይ ደግሞ የአሰስመንት ነው ድክመቶች ነበሩ መጀመሪያ አካባቢም እርስ በራሱ አለመግባባትም የነበረ ይመስለኛል በአመራሮች በዛ ላይ የትግራይ ክልል ዴተርሚኔሽን ውሳኔውን ነው እንጂ ያለው ሂስቶሪካል አቋሙ መንግስትነቱ ሂስቶሪካል ሲባል አሁን በ17 ምን የሚባለው ትግል በኋላ የነበረ የመንግስትነት ብቻ አይደለም ለብዙ ጊዜ ትግራይ አይደፈርም ሉዓላዊ ሆኖ የሚቆይ ነው ራስ ገዝ የሆነ የቆየ ነው በታሪክ ነው የመንግስትነት ሀገር ነው ስለዚህ ይሄ ስነል ቦናዊ ቫልዩ እሴት አለማስረከብ የተደረገ ከዛ ባለፈ ግን ምንድነው የነበረህ ነው ነበረው ማለት ልዩ ፖሊስ ነው አሁን አዳዲስ ሰልጣኝ ነው የውጊያ ኤክስፒሪየንስ የሌለው ነው በሌላ በኩል የፌደራል መንግስት እነሱ ራሳቸውት ማአት መሰረያ ያለው ማአት ኃይል ነው ዌቭ ነው የነበረው ለወደፊት ነው እንጂ ማይችል ሊያሽን ለጊዜ ነገሮችን ሊያበላሽና ሊያጠፋ እንደሚችል ይታወቃል ማለት ሊያስቸግር እንደሚችል ይታወቃል ስለዚህ የኃይል ሚዛኑ የሚመጣጠን ነበረው ሙሉ በሙሉ ብዙ ቅድም እንዳልነው ጆኖሳይዳል የሆነ ፕሮፓጋንዳዎች ለተካሄዱ በዛ ሌቨል ነው ኢንቮልቭ ያደረጉት የትግራይ መከላከያ ሰራዊት አባላት ደግሞ ወጥቷል እና እስር ላይ ነበሩ ድጋፍ እንኳን በዛ በኩል መጥተው ወይ ደግሞ በግምገማዎች በመናምን you know የሉንታ ማስያዝ አይቻልም በዛ የትግራይ ህዝብ ሙሉ በሙሉ እንታ እዛው ወጥቷል ስለዚህ ሌሎች ብሔሮች በሙሉ ተሰብስበው ስም ትግራይ ነው የማጥቃት ስራ ነው የነበረው ሳምሃው ይሄ ድራማዎች ተጨምረው ሆኖላቸው ነበር ስለዚህ የሁሉንም ድምፅ ናቸው በትግራይ ክልላዊ መንግስት የመድከም ዝንባሌ በበቂ ሰና
የሌ ደግሞ ማዓት ኃይሎች ናቸው። የትግራይ መንግስት አማምን ነው ፌር ከዛ በሙሉ ፌር ሊሆን አይችልም። እና የዚህኛው በ ፊልም ታስለኛል የሰማህ ነው ዮሴፍ? አዎ የሰማው ነው። አዎ ፊልም አሁን ለምሳሌ ሁለት ተጋጣሚዎች ዱ ሽጉጥና አንዱ ደግሞ ባዶ እጁ ሲሆን ምንድነው የሚያደርጉት? ሽጉጥን አስቀምጦ በቦክስ ለሚቀጥመው ማለት ወንድነትን በተመጣጣኝ ገጥም ነው። እነዚህ ግን ፓላይድ ምጥምጥ ለማጥፋት ብዙ ኃይል ተሰባስቦት ስለዚህ እነሱ አላማ አላቸው። እኛ ምን እናደርግ ነበር? እኔ እንደ አንድ የትግራይ ሰው ምን ማድረግ ይቻል ነበር? ምን ላይ ነበርን ብዬ ራሴን ጠይቃለሁ፣ ወይ ደግሞ ስርዓቱ እንደዛ መጠየቅ ነበርበት ብዬ አስባለሁ። ከዛ ውጪ ግን you know ይሄ አድቫንስ ማረጋቸው ባጭር ጊዜ የብዙ ነገሮች ድምር ነው። ከዛ ደግሞ ያው ነገርየው ተጀምሯል፣ ስለዚህ ከተሞች መፍረስ ያለባቸው በሚል ወሳኔ ደግሞ የትግራይ ኃይሎችንም ሪትሪት አርጓል። ከአንዳንድ ከተሞች ቶሎ ብለው ሪትሪት አርጓል። ያም ምክንያቱም ያኔ ሲገለጽ የነበረው ነገር ምንድነው ሙሉ በሙሉ ያለ ነገር ማጥፋት ማውደም የሚል አላማም ስለነበረው በፌደራል መንግስትም በኤርትራ መንግስትም በአማራ ክልል የጸጥታ ኃይሎችም። ስለዚህ አትሊስት አንዳንድ ቫልዩዎች ያሏቸው ፋብሪካዎች ያሏቸው you know ሀብት የፈሰሰባቸው ኤሪያዎች ላይ እዛ ተጠብቀ በጦርነት ምክንያት እነሱን ከማስፈረስ ራቅ ማለት ይሻላል የሚል ሌላ ውሳኔም ነበረው። ስለዚህ እነዚህ ሁሉ ድምርም ነው። አንዳንዱ ታክቲካል ነው፣ አንዳንዱ በድክመት መገለጽ የሚችል ነው። ስለዚህ እነዚህ ተሰባስበው የወለዱት የአድቫንስመንት ነው ብዬ ነን የማስበው። በጣም ጥሩ። የሚቀጥለው ጥያቄ ምንድን ነው? እዚህ አሁን እንዳልካቸው የተለያየ ፓርቲዎች ወይንም የተለያየ ኢንትረስት ግሩፕ እዚህ ጦርነት ውስጥ ገብተዋል። ለምሳሌ ያህል የፌዴራል መንግስቱ የሚፈልገው የራሱ የሆነ ኢንትረስት አለው፣ የአማራ ሚሊሻ የራሱ የሆነ ኢንትረስት አለው፣ የኤርትራ መንግስት የራሱ የሆነ ኢንትረስት አለው። እና እነዚህ ምንድን ናቸው ወይንም እነዚህ ኢንትረስቶች ክላሽ አያደርጉም ወይ? አሁን የፌዴራል መንግስቱ ትግራይን ነጻ አውጥቼ እኔ የምፈልገውን ፓርቲ መርቼ መሪ አድርጌ ቀጥላለሁ ነው የሚለው። የትግራይ ህዝብ የሚሊሻው የአማራ ሚሊሻው ደግሞ ትግራይን ለሁለትና ለሶስት ሰንጥቆ የመሬት የመውረር አላማ ያለው ነው። እና ይሄ እንዴት ነው ኢቭን እንኳን ቢሳካላቸው ማለት ኢቭን ቢሳካላቸው እንኳን እነዚህ ኢንትረስት ግሩፖች ካላቸው ዳያሜትሪካሊ ኦፖዚንግ ኢንትረስት እንዴት ነው አብረው ሊቀጥሉ የሚችሉት?